የተከበራችሁ በመላው አለም የምትገኙ የጊዮንቲዩ ጊዮን መጽሔት አድማጮቻችን የከበረ ሰላምታችን ይድረስ እያልን ለሰአቱ የመረረጥናቸውን ዜናዎች ከዚህ እንደሚከተለው አረእስቶቹን በማስቀደም እንጀምራለን በኦሮሚያና ና በሶማሌ ክልሎች ከሰባት ነጥብ ሰባት ሚሊዮን በላይ ዜጎች ድጋፍ ይሻሉ ተባለ የመሬት ምዝገባና መረጃ ኤጀንሲ አደረጃጀት ሊቀየር መሆኑ ተገለጸ ምርጫ ቦርድ በታዛቢነት ለሚሳተፉ ሀገር በቀል ሲቪል ማህበረሰብ ድርጅቶች ስልጠናና እውቅና ሰጠ 127 ሰዎች በሙስና ወንጀል ክስ ሊመሰረትባቸው መሆኑ ተገለጸ የግብፅ የደህንነት ኃላፊ በህዳሴው ግድብ ዙሪያ ከሱዳን መሪ ጋር ተመካከሩ የሚሉት ይገኙበታል አሁን ዜናዎቹን በዝርዝር እንመለከታለን አብራችን ቆዩ በኦሮሚያ ና በሶማሌ ክልሎች ከ ሰባት ሚሊዮን በላይ ዜጎች ድጋፍ ይሻሉ ተባለ በድርቅና ና በተለያዩ ምክንያቶች ለተረጅነት የተጋለጡ ከ ሰባት ሚሊዮን በላይ ዜጎች ትኩረት እንደሚፈልጉ የኦሮሚያ ቡሳ ጎኖፋ ና የሶማሌ ክልል አደጋ ስጋት አመራር መከላከል ቢሮ አስታወቁ በመህር ና ከመህር በኋላ የዘነበ ዝናብ በቂ ባለመሆኑ ድርቁ መቀጠሉን ገልጸዋል የኦሮሚያ ክልል አደጋ ስጋት ና መከላከል ሀላፊ ኮሚሽነር ሙስጠፋ ከደር ለኢትዮጵያ ፕሬስ ድርጅት እንደተናገሩት ባለፉት ተከታታይ አመታት በደቡብ ምስራቅ ኦሮሚያ በተከሰተው ዝናብ ጥረት ምክንያት የተከሰተው ድርቅ ዘንድሮ በተመሳሳይ ሁኔታ ቀጥሏል ተጠቅሷል በአሁናዊ መረጃዎች መሰረት በድርቅና በተለያዩ ምክንያቶች አራት 41 ሚሊዮን ዜጎች በክልሉ ለተረጅነት ተጋልጠዋል ከነዚህም 3 ሚሊዮን 355804ቱ በድርቅ ምክንያት ሲሆን 8ቶ 824324ቱ ደግሞ በድህነትና በሰላም ችግር ተረጂ እንደሆኑ ገልጸዋል እስካሁን ድረስ በተደረገው ርብርብ 17 ሚሊዮን ኩንታል የተለያዩ ምግቦች ድጋፍ ተደርጎላቸዋል በርቀት ላይ የሚገኙ ቆላማ አካባቢዎች ና በሰላምና በጸጥታ ችግር መድረስ በማይቻልባቸው አካባቢዎች 862 ሚሊዮን ብር በላይ በካሽ ከ9 ሚሊዮን በላይ ደግሞ በቁሳቁስ ድጋፍ con la actual የመሬት ና መረጃ ኤጀንሲ አደረጃጀቱ ሊቀየር ነው ተባለ የተጓተተውን የዘመናዊ የመሬት ይዞታ ምዝገባ ከዳስተር ስራን በተሻለ ፍጥነት ለማከናወን ተቋማዊ አደረጃጀቱ ለመቀየር ዝግጅት እያደረገ መሆኑን የአዲስ አበባ ከተማ የመሬት ምዝገባና መረጃ ኤጀንሲ አስታውቋል የኤጀንሲው ምክትል ዳይሬክተር ኢንጂነር ጀማል ሀጂ ለኢትዮጵያ ፕሬስ ድርጅት ነተናገሩት ኤጀንሲውን ቀድሞ ወደ የፕሮጀክት ጽፈት ቤትነት ለመቀየር የሚያስችል ዝግጅት ተደርጓል ተቋሙ አሁን በያዘው ተቋማዊ አደረጃጀት የመዲናዋን ዘመናዊ የመሬት ይዞታ ከዳስተር በበቂ ሁኔታ ማከናወን እንደማይችል ጠቁመው በያዘው አደረጃጀት ቢቀጥል የመዲናዋን ዘመ ዘመናዊ የመሬት ይዞታ መዝገባ ለማጠናቀቅ ተጨማሪ አስር ዓመት ያስፈልገዋል ብለዋል በመሆኑም ኤጀንሲው አዲስ የሰው ኃይ ተቀጥሮለት ስራውን በአጭር ጊዜ ውስጥ እንዲያጠናቀቅ ለማስቻል አዲስ አደረጃጀት እንደሚያስፈልገው ታምኗል በመሆኑም ተቋሙን ቀድሞ ወደነበረበት የፕሮጀክት ጽፈት ቤት ለመቀየር በከተማ አስተዳደር ደረጃ ታቅዷል ሲሉ አስታውቀዋል ምርጫ ቦርድ በታዛቢነት ለሚሳተፉ ሀገር በቀል ሲቪክ ማህበረሰብ ድርጅቶች ስልጠና እውቅና ሰጠ የኢትዮጵያ ብሔራዊ ምርጫ ቦርድ በደቡብ ብሔር ብሄረሰቦች ና ህዝቦች ክልላዊ መንግስት ስር በሚገኙ ስድስት ዞኖች ማለትም በኮንሶ በደቡብ ቆሙ በወላይታ በጋሞ በጌዲዮ ና በጎፋ እንዲሁም በአምስት ልዩ ወረዳዎች በቡርጂ በባስኬቶ በአሌ በአማሮ ና በደራሺ ላይ ጥር 29 ቀ 2015 ዓም በሚካሄደው ህዝብ ውሳኔ በታዛቢነት የመሳተፍ ፍላጎት ላላቸው የሀገር በቀል ሲቪል ማህበረሰብ ድርጅቶች ጥቅምት 1 2015 ዓም ማስታወቂያ ማውጣቱ ይታወቃል በዚህ መሰረትም ስድስት የሲቪል ማህበረሰብ ድርጅቶች ማመለከቻቸውን አስገብቶ የተገመገሙ ሲሆን ከነዚህም ውስጥ አራቱ ግምገማውን አልፈው ና አስፈላጊውን ስልጠና ወስደው እውቅና ማግኘት ችለዋል እውቅና ያገኙት ታዛቢ ድርጅቶች በመለከቱት መሰረትም ለጠቅላላ ምርጫ ውደት አምስት ሺ ሁለት መቶ ሰባ አራት ታዛቢዎችን እንደሚያሰማሩ ይጠበቃል ግምገማውን ያለፉት ታዛቢ ሲቪል ማህበረሰብ ድርጅቶችም የኢትዮጵያ ሲቪል ማህበራት ድርጅቶች ህብረት ለምርጫ ድሬ የተቀናጀ የማህበረሰብ ልማት ድርጅት የኢትዮጵያ ሰብዊ መብቶች ጉባኤ ኢሰመጉ ና የኢትዮጵያ ሴቶች ፌዴሬሽን ናቸው በህዝብ ወሳኔ የመራጮች ምዝገባ ሂደት ኢሰመኮን ጨምሮ ከሲቪል ማህበረሰብ ድርጅቶች የተውጣጡ አንድ መቶ አስራ ሰባት ታዛቢዎች ና አስራ ሰባት ሰብአዊ መብት ተቆጣጣሪዎች በ በስራው ላይ ተሳታፊ ይሆናሉ ተብሎ ይጣበቃል ሰባት ሰዎች በሙስና ወንጀል ክስ ሊመሰረትባቸው መሆኑ ተገለጸ በአዲስ አበባ ከተማ አስተዳደር በአዲስ አበባ የተቋቋመው የጸረ ሙስና ኮሚቴ ሰባት ክስ ለመመስረት የሚያስችሉ ጥቆማዎችን ማሰባሰብ መቻሉን አስታወቀ በሀገር አቀፍ ደረጃ የተቋቋመውን የጸረ ሙስና ኮሚቴ ተከትሎ በአዲስ አበባ ከተማ አስተዳደር የጸረ ሙስና ኮሚቴ ከንቲባ ዳንቻዊ ማቋቋማች ይታወቃል በከተማ አስተዳደሩ የተቋቋመው የጸረ ሙስና ኮሚቴ ሁለት ንዑሳን ኮሚቴዎች ያሉ ሲሆን የኮሚሽኑን አጠቃላይ ወቅታዊ የስራ እንቅስቃሴ በሚመለከት የኮሚቴው ሰብሳቢና የአዲስ አበባ ከተማ አስተዳደር የሰላምና ጸጥታ ቢሮ ኃላፊ ሊዲያ ግርማ ለሚዲያ አካላት መግለጫ ሰጥተዋል መግለጫቸውም ንኡሳን ኮሚቴ ተደርገው የተደራጁት የህግና የምርመራ ንዑስ ኮሚቴ ና የጥቆማና የንስ መረጃ ኮሚቴ መሆናቸውን አስረድተዋል ኮሚቴው የተጠቀሱት ሁለት ንኡሳን ኮሚቴዎችን አደራጅቶ በይፋ ተግባራዊ የስራ እንቅስቃሴ ማድረግ ከጀመረ ጊዜ አንስቶ አንድ መቶ ሀያ ሰባት ክስ ለመመስረት የሚያስችሉ የሙስና ጥቆማዎችን ከህዝብ ማሰባሰብ መቻሉን ሰብሳቢዋ ገልጸዋል ከአንድ መቶ ሀያ ሰባት ከህዝብ የተሰበሰቡ ጥቆማዎች መካከል ስልሳ አራት የሚሆኑትን በፍጥነት በመለየት ና የክስ መዝገብ በማደራጀት ለህግና ምርመራ ንዑስ ኮሚቴ መመራቱን ጨምሮ ሰላት ሰባት ጥቆማዎች ላይ በቂ መረጃ በማሰባሰብ የክስ መዝገብ ማደራጀት ስራ መስራት መቻሉን በመግለጫ ወቅት ሰብ ተናግረዋል ከህዝብ የተሰበሰቡ የሙስና ጥቆማዎች ላይም መረጃ ና ማስረጃ እንዲሁም የክስ መዝገብ የማደራጀት ስራ በዘላቂነት በኑሳን ኮሚቴዎች በኩል እየተከናወነ የሚገኝ መሆኑን ሊዲያ አስረድተዋል የግብፅ የደህንነት ኃላፊ በህዳሴ ግድብ ዙሪያ ከሱዳን መሪ ጋር መከሩ የግብጽ የስለላ ኃላፊ ሜጀር ጀኔራል ካሜል ከሌፍትናት ጀነራል አልቡርሃን አልቡርሃን ጋር ባደረጉት ቆይታ ህዳሴ ግድብን ጨምሮ የሁለትዮች ግንኙነትን መደገፍና ማጎልበትን በተመለከተ ተወያይተዋል ነው የተባለው የግብፅ ፕሬዚዳንት አብዱልፈታህ አልሲሲ እና የሱዳኑ የሽግግር ለዓላዊ ምክር ቤት መሪ ባሳለፍ ወር በሪያድ ከአረብ ቻይና የመሪዎች ጉባኤ ጎን ለጎን መወያየታቸው ይታወሳል በህዳሴው ግድብ ግንባታ ሂደት ላይ ሁለቱ መሪዎች ሀሳባቸውን በመለዋወጥ የውሃ ጉዳይ የግብጽና የሱዳን ህዝቦች ብሔራዊ ደህንነት ጉዳይ ከፍተኛ ጠቀሜታ እንዳለው ከስምነት ላይ ደርሰ ገልጿል የተባለው ቹና የተከበራችሁ የጊዮን ቲዩብ ጊዮን መጽሄት አድማጮቻችን ለሰአቱ የመራር ጥንዳችሁ ዜናዎች እነኝን ይመስሉ ነበር ስለ ስለተከታተላችሁን አመሰገን ሰላም በያላችሁበት